الفاروق ملتي ميديا برودكشن. ይችናት ዓለም ብዙ አሳዛኝና ጥቂት ደስታ ለመምሰል የምትሞክር ካዛን እስከ ኢቃም ያለች ህይወት። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ውድ አልፋሩቅ መልቲ ሚዲያ ተከታታዮች ዛሬ ዘን የመጣነው ዶክተር አስደሳች ዜና ላይ ሆን ይችላል። ነገር ግን ማወቅ ስላለባችሁ ጉዳይ ለነግራችሁ በተገደድንበት ርዕስ እነሆ ጆሮአችሁን ታውሱ ዘንድ ተማጸን። እዝነት አላሁ እዝነት አላሁ እዝነት ለምረይነው መሰል ህመሙን ያጠናብኝ ችግሩን ያበዛብኝ እዝነትን ሊያሳይ የሰማነው በጣም አስደንጋጭ ነገር ለሁላችንም ከባድ የልብ ሐዘን ጭሮብናል። ቢሆንም ባላ ስራን ገባም የርሱ ነበርን ወደ እርሱም ተመላሾች ነን። መሐመድ አወል ሳላህ አላህ መልካም ስራህን ይቀበልህ በመልካም ያስተማረን ትንፋሽህ ምስክር ይሁንልህ የቀብር ቤትህን ኑር ያድርግልህ አሚን አላሁመ አሚን ረብል ዓለሚን። ከትውልድ ሀገሩ ደሴ ልጀምርላችሁና የነበረንን ቀረቤት አነግራችኋለሁ። ደሴ ከተማ አራዳ አካባቢ ከናቱ ወይዘሮ ሰአዲያ ሰኢድና ከአባቱ ሐጂ መሐመድ ሳላህ አህመድ በ1958 ነበር የተወለደው። ትምህርቱንም በወይዘሮ ሰን ትምህርት ቤት ሲማር ቆየ። በኋላም ለእናት ሀገሩ ጋ የውትድርና ህይወት ተቀላቀለ። ኤኒ ነበር ሙዚቃና መሐመድ የተገናኙት። በወታደር ቤት ውስጥ በሙዚቀኝነት ሲያገለግል ከቆየ በኋላ ወደ አረቡ ሀገር ሳውዲ አቀና። ከዚያም ከሰባት አመታት ቆይታ በኋላ ወደ ኢትዮጵያ መመለስ የጥበብ ሙያው የሆነውን ድምጻዊነት ቀጠለ። በወቅቱ አልበም ሰርቶ ተወዳጅነትን ማትረፎ ነበር። በኋላም መሐመድ ተብሎ ሙዚቀኛ በዛ ላይ ሙስሊም ሆኖ ውስጡ ላይ ተዝኖ ፍጥር ጀመረ። የሆነ ጊዜ እንደሚተውበትና ወደ አምላኩ እንደሚመለስ ውስጡ ይነግረው የነበረ ስለሆነ ያ ቀን ደርሶ እርግፍ አርጉትቶት ዓለማዊ ሙዚቃን ራቀ። እንግዲህ በዝና ምናውቀው መሐመድ አወል ሳላህና እኛ ያገናኘን ጉዳይ እዚህ ጋር ነበር የጀመረው። ታሪኩ ወዲህ ነው። እኛን ከጥበብ ባለሙያ መሐመድ አወል ሳላህ ጋር ያገናኘን ሁኔታዎችና አስገራሚ የህይወት ትውስታዎች እንዲሁም የነበረንን ቅርርብ ቤተሰባዊ ስሜት አዘል እንደነበር ከተገናኘንበት ጊዜ ልንጀምርላችሁ ወደድን። ጊዜው የዛሬ 11 ዓመት በፊት ገደማ ይሆናል። ሚሊኒየም አዳራሽ በተዘጋጀው የመውሊድ ክብረ በዓል ሲከናወን ለመሐመድ አወል ሳላህ ጥያቄ ያቀረበለት፣ አሁን ሙዚቃን ማቆምን ሰምተናል፣ በተሰጠ ድምፅ ለምን ነሽድ አትሰራም? መሐመድም ሰዎች እሱን አስፈላጊነት በጠየቁት ጊዜ ማሳፈር አያውቅምና በሰዓቱ በጥያቄያችን መሠረት ተስማማ። እኛም የመጀመሪያ ሥራው የሆነውን የለኝ በጎ ሥራ የተሰኘውን አልበም ለሕዝበ ሙስሊሙ ተደራሽ አደረግን። ሆኖ ግን ይህ አልበም ሕዝበ ሙስሊሙ እምብዛም የወደደው በማይመስል ሁኔታ ብዙ ሊሸጥ አልቻለም። መሐመድ አወል ሳላህ ተስፋ መቁረጥ የሚባል ነገር አያውቅም። አንድም ቀን ቢሆን ነሽዳ ሰርቼ ኡማውን እጠቅማለሁ ብሎ አስቦም አያውቅም። በመጀመሪያ ሥራው ተሞክሮ ለሁለተኛ ሥራ የማያዘጋጁ ብዙ ነገሮች ቢያጋጥሙትም እሱ ግን ወደ ኋላ አላፈገፈገም። እንዲያውም ሁለተኛ አልበሙን በራሱ ተነሳሽነት ሰርቶ ወደ እኛ ድርጅት ሲመጣ እኛ ከመቼውም ጊዜ በላይ ደስተኛ ሆነን ነበር የተቀበልነው። እንዳላ ፈቃድ ሆነና ሁለተኛ አልበሙም መስገጃሽ ላይ ታገሽ የተሰኘ ምርጥ ምክር አዘልና አስተማሪ ሥራው በጣም ተወዳጅነቱን አተረፈ። ታዲያ ልበብርቱ የሆነው መካሪና አስተማሪያችን ሙነሽድ መሐመድ አወል ሳላህ እያንዳንዱ ሥራዎቹ ላይ የራሱን የሕይወት ተሞክሮ ለማስተማሪያነት ሲጠቀምባቸው ይስተዋላል። በተለይ በሙዚቀኝነት ህይወቱ የነበረውን አላስፈላጊነት በይፋ ከፈጣሪ ጋር የሚያጣላ እንደሆነ አስረግጦ አስተምሮበታል። በዚህ ሁሉ የሚኖር ሂደት ውስጥ ግን ከፍተኛ የልብ ታማሚ ነው። ይህንንም ምን ሲል ይገልጸዋል? አላህ ከወንጀል ሊያጸዳኝ ሲሻ ነው እያለ በተለያዩ ሚዲያዎችም ተናግሮታል። በሰራቸው ነሽዳዎችም ገልጾታል። መሐመድ አወል ሳላህ
ከኛ ጋር የነበረው ቆይታና በተስፋይነት እየቀጠለ ሄደና ሶስተኛ አልበሙንም አዱና ሐድ በሚል መጠሪያ ሰሚዞልን በቃለ። ይህም ማለት በ2005 እንደ ኢትዮጵያ አቆጣጥር ነበር። እንግዲህ አሁንም ብዙ የተለፋበት የኢስላም ኪነ ጥበብ ጆሮ መስጠት የተጀመረበት ወቅት ነበርና ሁኔታዎችን በዛም አላስቸገሩንም። በቀላሉ አሳትመን ለህዝብ ልናቀርብ ችለናል። ያቻጋጣም ያገናይታን ቤት ለቤት ከመጣያቂ ደርሰናል። የሱ ተፈጥሮ ደግሞ እንኳን ሊርቁት ቀርቶ እንደውም ፍቅር ያስይዛል። አስተዋይና ለሰዎች ትሁት የሆነ ሰው ነበር። ዛሬ ላይ ከራሱ አልፎ ለሱ ግጥም ሲገጥም ለነበረው ሰው የሂዲያ ሰበብ ሆኗል። ታዲያ የኛና የሱ ግንኙነት እስከ መጨረሻው ቀጠለና በመጨረሻም አዳዲስ ነሽዳዎችን በመስራት ላይ ነበር ከድርጅታችን ጋር በመሆን ስራዎቹንም ለቤተሰቦቹ በሚጠቅም ሁኔታ ነገሮችን አመቻችተን ለህዝብ ሙስሊም የምናቀርብ ይሆናል ኢንሻአላህ። አንዳንዱን አንተ መልካም ሰው ለመጥፎ ስራት ገባን ብሎ ወደ መልካም ይወስደዋል። እንግዲህ አላህ ሱብሃነሁ ወተዓላ ሲመርጥና ሲያድል እንደዚህ ነው። ሐቲማችንን ያሳምርልን። የማሚን ቤተሰቦች ጽናትና ብርታቱን ይስጣቸው። ድርጅታችንም አላህ በፈቀደልን ልክ ልጆቹና ሚስቱን ለመርዳት ዝግጁ ነው እንደ አላህ ፍቃድ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ያ መሻሽ ምርኩዜ ወንድሜ ሃይዋዬ ያይኔ ማረፊያ ጋሻ መከታዬ ተለየው ከደስታ አላምራ ለሳቄ ባይተዋር አረገኝ ከክፍ መራቄ